ፓፒዮን ኢምፓየር ኢትዮስኖንስ ዩሮፕ ቻናል ነው። ባለፈው ኳሊቲ ኮንትሮል ጀምረን ነበር። ፋርማሲ ፎርዝ ይር ሰከንድ ሴሚስተር የሚሰጥ ኮርስ ኤሌክቲቭ ኮርስ ነው። ስትመርጡ የሚሰጥ አይነት ኮርስ ነው ማለት ነው። So in this video we will see chapter 2 drug registration, market authorization process, import and export control in Ethiopia. So በዚህኛው ቪዲዮ ላይ አጠቃላይ ስለ ድረግ ሬጂስትሬሽን ነው የምናየው። ድረግ ማነው እሱ ሬጂስተር የሚያደርገው? ሬጂስተር ለማድረግ ድረግ ምንድናቸው ሪኳየርመንቶቹ? እዚህ ውስጥ የኤፍዲኤ ስራ ምንድነው እሱ እና WHO ምንድናቸው የሚሉትን በሂደት እናያለን። ፕሮሰሱን እናያለን። ድረግ ዴቨሎፕ ለማድረግ አዲስ ድረግ ኒው ድረግ ዴቨሎፕመንት የራሱ የሆነ ፕሮሰስ አለው። የራሱ የሆነ ሪሰርች ይፈልጋል። የራሱ የሆነ ምርምር ይፈልጋል ማለት ነው። ሶ ማርኬት አውቶራይዜሽን ምንድነው እሱ? ማነው እሱ አውቶራይዝ የሚያደርገው? ፕሪ ማርኬት ሪኳየርመንት ምንድነው እሱ? አንድ ድረግ ወደ ገበያ ከመግባቱ በፊት ምንድናቸው ፕሪ ማርኬት ሪኳየርመንት የሚለውን እናያለን። ኢምፖርት ኤክስፖርት እንዴት ነው ኢትዮጵያ ውስጥ ፐርሚት ለመሆን ወይም ፍቃድ ለማግኘት አንድ ሰው ኢምፖርተር ወይም ኤክስፖርተር ለመሆን ኢትዮጵያ ውስጥ ምንድነው እሱ ማሟላት ያለበት የሚለውን ወደ መጨረሻ አካባቢ እናያለን ማለት ነው። So drug research and development process ቀደም እንዳልኳችሁ አዲስ ድረግ ሬጂስተር ከመሆኑ በፊት ያው መገኘት መቻል አለበት እና ድረግ ሪሰርች እና ድረግ ዴቨሎፕመንት ፕሮሰስ ራሱን የቻለ ሂደት ነውና በጣም ኮምፕሌክስ የሆነ በጣም ቲዲየስ በጣም አሰልቺ የሆነ ረጅም አመት የሚፈጅ ከ12 እስከ 15 አመት ምናምን የሚፈጅ ወደ $800 ሚሊዮን በትንሹ የሚፈጅ ፕሮሰስ ነውና በጣም ከባድ የሆነ ፕሮሰስ ነው ማለት ነው። የፕሮሰስ አጠቃላይ በሁለት ይከፈላል። ዲስከቨሪ ፌዝ እና ዴቨሎፕመንታል ፌዝ እንለዋለን። ዲስከቨሪ ፌዝ ወይም ስክሪኒንግ ፌዝ የምንለው ፕሪክሊኒካል ስተዲ ይሄ እንስሳት ላይ ወይም አይጥ ላይ የምንሰራው ምርምር ነው። ክሊኒካል ስተዲ ደግሞ የምንለው ይሄ ፋርማኮካይኔቲክሱን ለማጥናት ዳይናሚክሱን ለማጥናት ሰዎች ላይ የምንሰራው ምርምር ነው ማለት ነው። ክሊኒካል ስተዲ የሚባለው ራሱን የቻሉ ፌዞች አሉት። ወደ በኋላ እናያለን። ሶ እዚህ ጋር በጣም ኢንትረስቲንግ የሆነው ነገር ላቦራቶሪ ላይ ከሚሞከሩት ከ1000 ኮምፓውንዶች ኦንሊ ዳይሬክትሊ ወደ ድረግነት ሆነው ሰዎች ላይ ለመሞከር የሚደርሱት አንድ ነው ማለት ነው። ከ1000 አንድ ድረግ ነው ወይም አንድ ኮምፓውንድ ነው ወደ ሰው ዳይሬክትሊ የሚሄደው ማለት ነው። ሶ ሮል ኦፍ ኤፍዲኤ በዚህ ውስጥ ምንድነው እሱ? የፉድ ኤንድ ድረግ አድሚኒስትሬሽን ሮል ስንል Food and Drug Administration it is required to review and approve all new drugs in the United States. United States ውስጥ ያሉትን እያንዳንዱን አዲስ ድረጎች ሪቪው እና አፕሩቭ ማድረግ ነው ስራው። The FDA reviews and evaluates new drugs based on the evidence presented from the clinical research studies performed by the drug sponsor, typically pharmaceutical company. So እንዴት አድርገው ነው አዲስ ድረግ ሪቪው እና ኢቫሉዌት የሚያደርገው FDA ስንል ኢቫሉዌት ለማድረግ የሚጠቀመው ኢንፎርሜሽን ከክሊኒካል ሪሰርች የሚያገኘውን ኤቪደንስ ነው የሚጠቀመው። አዲስ ድረግ ዴቨሎፕ ለመሆን ክሊኒካል ሪሰርች ዳታዎች ያስፈልጉታልና ከነዛ ከክሊኒካል ሪሰርች ዳታዎች ተነስቶ ነው FDA የድረጉን ኤፊካሲ ኢፌክቲቭነስ እና ኳሊቲ የሚያጠናው ማለት ነው። ሶ እነኚህኛው ደግሞ በማን ነው ፕሮቫይድ የሚደረገው? በድረጉ እንዲሰራ ወይም ማኑፋክቸር እንዲደረግ ስፖንሰር ካደረጉት አካል ነው FDA ይሄንን የሚጠይቀው። ሜንሊ ብዙ ጊዜ ድረግ ማኑፋክቸሪንግ ላይ ስፖንሰር የሚሆኑት ፋርማሲካል ካምፓኒዎች ናቸው። ፋርማሲካል ካምፓኒዎች ናቸው ይሄን ክሊኒካል ሪሰርች ዳታውን ለFDA ይሰጡታል። ከዛ በኋላ FDA ይሄን ክሊኒካል ሪሰርች ዳታ ላይ ኤቪደንሶችን ጋዘር አድርጎ አናላይዝ ካደረጋቸው በኋላ አፕሩቫል ይሰጣል ማለት ነው። ሶ ኒው ድረግ ዴቨሎፕመንት ኤንድ ሪቪው ፕሮሰስ ሜንሊ ሁለት ፌዞች ናቸው ብያቸዋለሁ። ዲስከቨሪ ስክሪኒንግ ፌዝ እና ፕሪክሊኒካል ማነው ዴቨሎፕመንታል ፌዝ የምንለው ማለት ነው። ሶ ዴቨሎፕመንታል ፌዝ ላይ ፕሪክሊኒካል ሪሰርች አለ፣ ክሊኒካል ስተዲ አለ፣ ኤንዲኤ ይሄ ኒው ድረግ አፕሊኬሽን ሪቪው የምንለው አለ፣ ዜን ፖስት ማርኬቲንግ አለ ማለት ነው። ሶ ምንድናቸው እነዚህ ፕሪክሊኒካል ሪሰርች ስንል ሲንቴሲስ ኤንድ ፒዩሪፊኬሽን ኦፍ ኮምፓውንድ ነው። እዚህኛው ፕሪክሊኒካል ክሊኒካል ከመግባቱ በፊት መድኃኒቱ በላቦራቶሪ ውስጥ ሲንቴሳይዝ ይደረጋል። ሲንቴሳይዝ ከተደረገ በኋላ የተለያዩ ባዕድ ነገሮች ወይም የተለያዩ ቶክሲክ ፕሮፐርቲዎች ካሉት እሱ ፒዩሪፋይ ይደረጋል ማለት ነው። ዛት ኢዝ ፕሪክሊኒካል ሪሰርች። አኒማል ላይ ቴስት ይደረጋል። ሾርት ተርም ሊሆን ይችላል፣ ሎንግ ተርም ሊሆን ይችላል። ሎንግ ተርም ከሆነ ለየት የሚያደርገው ወደ ክሊኒካል ስታዲ ሊከተው ይችላል።
then ክሊኒካል ስተዲ ነው ቀጣይ ያለው። ክሊኒካል ስተዲ 3 ፌዞች አሉት። ሜንሊ 4 ፌዞች ናቸው። አራተኛው ፌዝ ግን ፖስት ማርኬቲንግ ላይ ፋርማኮቪጂለንስ ወይም መድኃኒቱ ወደ ገበያ ወደ ማርኬት ከገባ በኋላ ቤዝድ ኦን ሰርቬላንስ ቤዝድ ኦን ሳምፕል ወይም ከማህበረሰቡ ላይ ያደረሰ ያለው ኢፌክት ምናምን ነገር ካለ እሱ ኮሌክት ተደርጎ within that collection of data ስለ መድኃኒቱ የምናጠናው ጥናት ነው ፋርማኮቪጂለንስ የምንለው ማለት ነው። that is phase 4 ፖስት ማርኬቲንግ ስተዲ ነው። ሌሎቹ ሶስቱ ፌዞች ደግሞ ክሊኒካል ስተዲ ውስጥ ነው ያሉት። ፌዝ 1 አለ፣ ፌዝ 2 አለ፣ ፌዝ 3 አለ። ምንድናቸው እነዚህ ሶስቱ ልዩነቱ የሚለው እናያለን። ግን አንድ ድረግ እነዚህን ሶስቱን ፌዞች ራሱ አልፎ ወደ ማርኬት ለመግባት ኒው ድረግ አፕሊኬሽን ሪቪው መደረግ መቻል አለበት። ይሄን ኒው ድረግ አፕሊኬሽን ሪቪው የሚያደርገው ኤፍዲኤ ነው። ሶ አንድ ድረግ ወደ ማርኬት ከመግባቱ በፊት ኒው ድረግ አፕሊኬሽን ከኤፍዲኤ አፕሩቫል ሊሰጠው ይገባል። አፕሊኬሽን ስንል ይሄ አፕሩቫል ፔፐር እንደማለት ነው። ሶ ዊል ሲ ዲቴል እናያለን ወደ በኋላ ላይ ስለሱ። ሶስት ናቸው ድረግ አፕሊኬሽን የምንላቸው፣ ስለ ሶስቱ በደንብ እናያለን። ሶ ፌዝ ኦፍ ክሊኒካል ቴስቲንግ ቅድም እንዳልነው 3 ፌዞች አሉት። የመጀመሪያው ፌዝ ላይ ሜንሊ ነምበር ኦፍ ፔሸንት ምርምሩ የሚደረግባቸው የበሽተኞች ቁጥር የታማሚዎች ቁጥር ፌዝ 1 ሲሆን ከ20 እስከ 100 ነው። ፌዝ 2 ላይ from hundreds several hundreds ሊሆን ይችላል። ፌዝ 3 ላይ ደግሞ from several hundreds up to several thousand ይሆናል። length of investigation ፌዝ 1 ላይ ሲሆን several months ነው። ፌዝ 2 ሲሆን from several months up to 2 years ነው። ፌዝ 3 ላይ ደግሞ up to 4 year ሊሄድ ይችላል። ሚኒመም ከ1 እስከ 4 year ማለት ነው። ፐርፐዝ ሜን ፖይንቷችን ነች። ፐርፐዝ ኦፍ ፌዝ 1 ስተዲ ፌዝ 1 ላይ 20ዎቹ ወይም ከ20 እስከ 100 ባሉት ሰዎች ላይ የምናጠናው ጥናት ሴፍቲ ሜንሊ ሴፍቲ ላይ ነው ፎከስ የሚያደርገው ማለት ነው። የድረጉ ሴፍቲ ላይ ነው ፎከስ የምናደርገው። ፌዝ 2 ላይ ግን የሆነ አክል ሴፍቲ አለ፣ ግን ሞር ፐርፐዛችን ወይም ፎከሳችን የሚሆነው ምን ላይ ነው? ኢፌክቲቭነስ ላይ ነው። የድረጉ ኢፌክቲቭነስ ላይ ነው ፎከሳችን የሚሆነው። ሶ ፌዝ 3 ላይ ደግሞ ሶስቱም ሴፍቲም ኢፌክቲቭነስም ዶዜጅ ላይም ኢን አዲሽን ዶዜጅ አለ ማለት ነው ፌዝ 3 ላይ። ሶ ፐርሰንት ሰክሰስፉሊ ኮምፕሊትድ እየቀነሰ ነው የሚሄደው from phase 1 up to phase 3። what are the types of drug applications ስንል 3 አይነት ታይፕ ኦፍ ድረግ አፕሊኬሽን አለ። ኢንቨስቲጌሽናል ኒው ድረግ አፕሊኬሽን፣ ኒው ድረግ አፕሊኬሽን እና አብሪቬትድ ኒው ድረግ አፕሊኬሽን። ሰመሪ እዚህ ጋር ኢንቨስቲጌሽናል ኒው ድረግ አፕሊኬሽን ስንል ፎር ኢንቨስቲጌሽን ፐርፐዝ ወይም ለክሊኒካል ትራያል መድኃኒቱን እንድንጠቀም ከኤፍዲኤ ፍቃድ ለማግኘት ሰሚት የምናደርገው አፕሊኬሽን ፎርም ነው ኢንቨስቲጌሽናል ኒው ድረግ አፕሊኬሽን የሚባለው። ኒው ድረግ አፕሊኬሽን ደግሞ የሚባለው ክሊኒካል፣ ፕሪክሊኒካል ባዮአቬይላቢሊቲ ዳታዎችን አልፎ ድረጉ ወደ ማርኬት እንዲገባ ወደ ሽያጩ ወደ ንግዱ ዓለም እንዲገባ ለኤፍዲኤ የምናስገባው የፐርሚሽን አፕሊኬሽን ነው ማለት ነው ኒው ድረግ አፕሊኬሽን የሚባለው። አብሪቬትድ ስንል ደግሞ as the name implies አብሪቬትድ ነው ፕሮሰሱ አጠቃላይ ማለት ነው። ሚኒንግ ፕሪክሊኒካል እና ክሊኒካል ዴታዎች ወይም ባዮአቬይላቢሊቲ ዳታን ጨምሮ እነዚህ ሶስቱ ዴታዎች አይሰሩም ማለት ነው። ሶ ፕሪክሊኒካል፣ ክሊኒካል እና ባዮአቬይላቢሊቲ ዳታ አልተሰራ ማለት ደግሞ በጣም ሌንግዝ ኦፍ ድረግ አፕሊኬሽኑን በጣም ይቀንሷል። ድረግ ማኒፋክቸሪንግ ሌንግዙን በጣም ይቀንሷል። within 1 to 2 years ድረጉ ይሰራል። ሜንሊ ደግሞ የሚሰራው ፎር ጀነሪክ ፕሮዳክቶች ነው ይሄን የምናደርገው ማለት ነው። አንድ ብራንድ ፕሮዳክት ሲሆን ኒው ድረግ አፕሊኬሽን ኢንቨስቲጌሽናል ኒው ድረግ አፕሊኬሽን ነው ብራንድ ኒው ድረግ ሲሆን ማለት ነው። አብሪቬትድ ግን ሲሆን ከብራንድ ኒው ድረጉ ጋር በሆነ መልስ የሚመሳሰል ሜንሊ በ5 ነጥቦች ላይ የሚመሳሰል አትሊስት ኤፒአዩ የሚመሳሰል ከሆነ ዶዜጅ ፎርሙ፣ ሩት ኦፍ አድሚኒስትሬሽኑ እና the same purpose ሲኖራቸው the same observation ሲኖራቸው generic product እንለዋለን ማለት ነው። we'll see detail about those generic products and brands in the later slides. so ይሄ ነው ሰመሪው አጠቃላይ የሶስቱ ዲፈረንስ ኢንቨስቲጌሽናል ፎር ኢንቨስቲጌሽናል ፐርፐዝ ለኤፍዲኤ የምናስገባው ፔፐር ኒው ድረግ አፕሊኬሽን ወደ ማርኬት እንዲገባ ድረግ ለኤፍዲኤ የምናስገባው ሰሚት የምናደርገው ነው። አብሪቬትድ ኒው ድረግ ደግሞ ይሄም ለኤፍዲኤ ሜንሊ ሴንተር ኦፍ ድረግ ኢቫሉዌሽን ኤንድ ሪሰርች ዲፓርትመንት አለ ኤፍዲኤ ውስጥ። ዳ ሴንተር ኦፍ ድረግ ኢቫሉዌሽን ኤንድ ሪሰርች ውስጥ ኦፊስ ኦፍ እንትን አለ ኦፊስ አለ የተለያዩ ኦፊሶች አሉ። ከነዛ ውስጥ ኦፊስ ኦፍ ጀነሪክ ድረግ የምንለው አለ እና ይሄ ኦፊስ ኦፍ ጀነሪክ ድረግ የጀነሪክ ፕሮዳክቶችን ኢፊካሲ ኳሊቲ እና
ኢፌክቲቭነስ ነው የሚያጠናው ሴፍቲ ነው የሚያጠናው ሶ ለዛኛው ኦፊስ ነው ሰብሚት የሚደረገው አብሪቬትድ ኒው ድረግ አፕሊኬሽን ማለት ነው ሶ አንድ ባንድ እናያቸው ኢንቨስቲጌሽናል ኒው ድረግ ምንድነው እሱ it is application for permission to study the effect of new drug in humans ቅድም እንዳልነው it outlines the proposals to use the new drug for human testing in clinical trial አዲሱን ድረግ in clinical trial ውስጥ ሰዎች ላይ ለመጠቀም የምናስገባው ፍቃድ ለኤፍዲኤ investigational new drug ይባላል studies in humans can only begin after IND is reviewed and approved by the FDA and institutional review board so ቀደም እንዳልኳችሁ በኤፍዲኤ እና በአይአርቢ ወይም institutional review board ፍቃድ ከሰጠው በኋላ ነው አንድ መድኃኒት ወደ ሰዎች ለምርምር ሰዎች ላይ ለምርምር የሚቀርበው ማለት ነው so investigational new drug and their regulation ስንል they are exempted from pre-market approval requirements አጠቃላይ pre-market approval requirements ሶስት ናቸው GMP ሊኖረው ይገባል good manufacturing practice ከዛ ጋር compliance ሊኖረው ከዛ ጋር አብሮ የሚሄድ ፕሮሰስ ሊኖረው ይገባል manufacturing facility labeling ሊኖረው ይገባል meaning product dossier ምንለው registered መሆን አለበት listing and interstate distribution እነዚህ pre-market requirements ናቸው pre-market approval requirement ወይም ወደ ማርኬት ለመግባት እነዚህ አትሊስት ሶስቱን ነገሮች አንድ ድረግ ማሟላት መቻል አለበት ማኑፋክቸር ሲደረግ it should be with compliance with good manufacturing practice it should be labeled product dossier it should be registered by national regulatory affairs it should be put in the list of the drug registered by the country and interstate distribution should be approved ግን ኢንቨስቲጌሽናል ድረጎች ለነዚህ ብቁ አይደሉም ወይም ከነዚህ የተከለከሉ ናቸው ማለት ነው so the main difference between investigational new drug application and new drug application እነዚህ ሶስቱ ናቸው ማለት ነው የኛ ኤግዛም ላይ ወጥቶ ነበር the second is new drug application ጻፉ ላይ ነው ወጣው ቅድሙ ሶስት ቫልዩ ነበረው so the second type of drug application la FDA submit የሚደረገው new drug application የምንለው ነው ይሄኛው submission of new drug application is a formal step asking FDA to consider approving drug for marketing so drugን ለማርኬቲንግ approve እንዲያደርግ ለFDA የሚገባ submission paper ነው new drug application የሚባለው so አንዴ submit ከተደረገ በኋላ ይሄ paper FDA 60 ቀኖች አሉት within those 60 ቀን ይሄንን for approval consider ያደርጋል ማለት so for approval consider ሲያደርገው FDA if the review assigned if the review team if field approval consideration field ካደረገው ወይም ካስቀመጠው okay consider አደርገዋለሁ ብሎ ከወሰነ FDA within those 60 days review team ይልካል ይሄ review team ይሄድና ስለ new drug evaluate ያደርጋል ማለት ነው ከዛ በኋላ the review team evaluates the research on the safety of the drug and its effectiveness የድረጉ ሴፍቲ እና effectiveness ላይ ሪሰርች ይሰራል ይሄ ሪቪው ቲም ከማን የተላከው ከኤፍዲኤ የተላከው ማለት ነው so the FDA reviews information to go on the drug label so ሌላው FDA again it reviews the informationዎችን ሪቪው የሚያደርገው to go on the drug label ላይ ነው so informationዎቹን ሪቪው ያደርጋል ከዛ it will inspect the facilities ፕሮዳክቱ ማኑፋክቸር የሚደረግበት የሚመረትበትን ፋሲሊቲ ኢንስፔክት ያደርጋል ለምንድነው እሱ ኢንስፔክት የሚያደርገው because it should be in compliance with GMP ማለት ነው with good manufacturing practice compile ማድረግ አብሮ መሄድ መቻል ስላለበት ማለት ነው so what are the good manufacturing practice in chapter 3 ላይ አለ so the application will be classified then the application will be classified as approvable or not approvable ተብሎ በሁለት ይከፈላል አፕሊኬሽኑ ማለት ነው if approvable the FDA requires additional information from the sponsor so approvable ከሆነ approve ከተደረገ ድረጉ ማኑፋክቸር ይደረግ የሚል ሐሳብ ወደ ማርኬት ይግባ የሚል ሐሳብ ካለ FDA ተጨማሪ ኢንፎርሜሽን ለካምፓኒው ይልካል ማለት ነው ተጨማሪ ኢንፎርሜሽን እንዲመጣለት ይልካል ማለት ነው it requires additional information from the sponsor mainly ስፖንሰሮቹ ማናቸው አልኳችሁ ፋርማሲካል ፕሮዳክሽን ላይ ፋርማሲካል ካምፓኒዎች ናቸው ስለዚህ ፋርማሲካል ካምፓኒው ስፖንሰር የሆነው ለድረግ ማኑፋክቸሪንግ ስፖንሰር የሆነው አካል ማለት ነው ተጨማሪ ኢንፎርሜሽን ለኤፍዲኤ እንዲልክ ኤፍዲኤ ያዘዋል ማለት ነው አፕሩቭ ካደረገለት እንኳን በኋላ ማለት ነው then the new drug application is again reviewed ከዛ በኋላ ድጋሚ ሲላክለት again it will be reviewed following drug approval sponsor of the drug will be requested to continually assess the safety of the drug continually
የድረጉን ሴፍቲ as well as efficacy አሰስ እንዲያደርግ ካምፓኒው ትዕዛዝ ይሰጠዋል ማለት ነው። New drug application is a critical component for drug approval process. So new drug ያው obvious አይደለ? So new drug application approve ካልተደረገ ድረስ ወደ ገበያ መግባት አይችልም። ግን ያ ብቻ በቂ አይደለም። አፕሩቭ ከተደረገ በኋላ በኤፍዲኤ it should be ማርኬት ወደ ማርኬት ሊገባ አይደለ? አንድ ድረግ ወደ አንድ ሀገር ውስጥ ወደ ማርኬት ለመግባት ማን መፍቀድ አለበት? የዛ ሀገር ናሽናል ድረግ አፌር መፍቀድ መቻል አለበት እና ለኒው ድረግ ለማን ሰሚት መደረግ መቻል አለበት? ለኤንአርኤ ሚኒንግ ናሽናል ሬጉላቶሪ አፌር ማለት ነው። ሶ ናሽናል ሬጉላቶሪ አፌር ደግሞ ሜን ስራው ምንድነው? እሱ ቻፕተር 1 ላይ እንዳየነው መድኃኒቶችን ገበያ ውስጥ ዲስትሪቢዩት እንዲሆኑ ሜኒ ፍሪሊ እንዲንቀሳቀሱ ፐርሚሽን መስጠት ሬጂስተር ማድረግ ነው። ሬጂስተር ማድረግ the main goal of NRA. So before drug commercialization, so drug commercialized ከመሆኑ ወደ ግብይት ከመግባቱ በፊት NRA ሬጂስተር ሊያደርገው ስለሚገባ NRA new drug application for national regulatory affair ድረጉን ሰሚት ማድረግ መቻል አለበት ማለት ነው after FDA approval ማለት ነው። The data gathered during animal studies and human clinical trial of investigational new drug become part of NDA. So investigational new drug ላይ for investigation purpose submit የምናደርገው ፔፐር ላይ ምን አይነት ዴታዎች አሉ? ፕሪክሊኒካል እና ክሊኒካል ዴታዎች አሉ። እነዚህ ዴታዎች they will become part of new drug application ይሆናሉ ማለት ነው። So the main goal of new drug application will be to provide enough information to permit the Food and Drug Administration reviewer to reach the safety, efficacy and the quality for the pharmaceutical production. So FDA ምንን ይልካል ብያችኋለሁ ቀድሜ ኢንስፔክት ለማድረግ ሪቪው ቲም ይልካል እና ኒው ድረግ አፕሊኬሽን ሜን ጎላቸው ለዚህ ለሪቪው ለተላከው ሪቪው ቲም ምን ማሳመን መቻል ነው? ለየፕሮዳክሽን የፕሮዳክት ማኑፋክቸሪንጉን ሴፍቲ ኢፊካሲ እና የፕሮዳክቱን ኳሊቲ ኢንሹር አድርጎ አሳምኖ ለሪቪው ቲሙ መመለስ ነው ማለት ነው። ሶ ሪቪው ቲሙ ይሄን ካደረገ ዳይሬክት አፕሩቫል ስለሚያገኙ ማለት ነው። ሶ እንዴት ነው እሱ ኒው ድረግ አፕሊኬሽን ፎርማቱ የሚሰራው ስንል ሲቲዲ ፎርማት ነው። ፎርማቱ በሲቲዲ ፎርማት ነው የሚሰራው። 5 ሞጁሎች አሉት። ከነዚህ ከ5 ሞጁሎች ሞጁል 1 is not considered as CTD format because it is not harmonized ስላልሆነ not part of CTD. so ምንድነው ግን ሞጁል 1 ውስጥ ያሉት mainly regional administration information ነው። የሪጂናል የሆነ የአድሚኒስትሬሽኑ ኢንፎርሜሽን ላይክ ፓተንት ኢንፎርሜሽን ሰርቲፊኬሽን የድርጅቱ ኢንፎርሜሽን ማለት ነው። ሶ ፓተንት የተፈቃድ ያገኘበት ኢንፎርሜሽን ሰርቲፊኬት የተሰጠበት ኢንፎርሜሽን አፕሊኬሽን ፎርሙ ምናምን ነገር ሞጁል 1 ላይ ነው ያሉት። ሞጁል 2 ላይ ሰመሪ ኦፍ ፕሮዳክት ዶዚየር ነው። ኢን ዚስ ሰመሪ ኦፍ ፕሮዳክት ዶዚየር there is each and every information about the product will be summarized in this module 2 ማለት ነው in product dossier. ሞጁል 3 ላይ ስለ ኳሊቲ ኦፍ ዘ ፕሮዳክት ሰመራይዝ የሚያደርግልን ኳሊቲ ኢንፎርሜሽን ነው ያለው። ሞጁል 4 ላይ ደግሞ ነን ክሊኒካል ወይም ፕሪክሊኒካል ስተዲ ሪፖርቶች ናቸው ያሉት። ሞጁል 5 ላይ ደግሞ ክሊኒካል ስተዲ ሪፖርቶች ናቸው ያሉት ማለት ነው። ሶ the third is abbreviated new drug application ይሄኛው in order to market generic ፕሮዳክቶችን ማርኬት ውስጥ ለማስገባት ለመሸጥ ወይም ማኑፋክቸር ለማድረግ ለኤፍዲኤ የሚገባ ሰሚት የሚደረግ አፕሊኬሽን ነው። ክሊኒካል ስተዲ ሪፖርት may not be required here ምክንያቱም ኦልሞስት ለኒው ድረግ አፕሊኬሽን የተሰራው ለአብሪቬትድ ኒው ድረግ አፕሊኬሽንም ስለሚሰራ ማለት ነው። the applicant should indicate that their product is the same and bioequivalent with previously approved brand product. so እዚህ ጋር በቃ ሜን ኮንሰፕቱ ከዚህ በፊት አፕሩቭ የተደረገ ብራንድ ኒው ፕሮዳክት አለ with new drug application. so ከዛ ጋር የኔ ድረግ የኔ ማመርተው ጄኔሪክ ፕሮዳክት ከዛኛው ኒው ድረግ ጋር ወይም ከብራንዱ ጋር ይመሳሰላል ባዮ ኢኩቪቫለንት ነው። ስለዚህ ምንም አይነት ክሊኒካልና ፕሪክሊኒካል ዴታዎች አያስፈልጉኝም ሚል አይነት ሐሳብ ያለው ኮንሰፕት ያለው አፕሊኬሽን ነው ይሄኛው ማለት ነው። ሶ ምንድነው ባዮ ኢኩቪቫለንት the same bio equivalent ስንል አንድ ሁለት ድረጎች they are bio equivalent to each other ስንል ምን ማለታችን ነው? they have the same extent of absorption as well as rate of absorption እያለን ነው ማለት ነው። so what is generic drug ስንል it is a drug product that is comparable to a brand ወይም reference listed drug product in a different aspect. so it is termed abbreviated because they generally not require to include preclinical
ወይም animal and clinical human data to establish safety and effectiveness. So አብሪቬትድ የተባሉበት ፕሮሰሱ አጠቃላይ አጥር ስላለ ነው። ምክንያቱም ምን አይፈልግም ፕሪክሊኒካል እና ክሊኒካል ዴታዎች አይፈልግም። ሚኒንግ እንስሳት ላይ የሚደረጉ ጥናቶችም አያስፈልጉትም፣ ሰዎች ላይ የሚደረጉ ጥናቶችም አያስፈልጉትም ማለት ነው። ምኑን ኢንሹር ለማድረግ ሴፍቲ እና ኤፊካሲውን ኢንሹር ለማድረግ። ስለዚህ በምንድን ነው ኢንሹር የሚደረገው? ባዮ ኢኩቪለንስ ዴታ በቂ ነው ማለት ነው። ባዮ ኢኩቪለንስ ዴታ እንዴት ነው እሱ የሚታወቀው? ሴም የሆነ ከብራንድ ኒው ድረግ ጋር ሴም የሆነ ሬት ኦፍ observation as well as extent of observation ካለው ነው ማለት ነው። ቤዚክ ጀነሪክ ድረግ ሪኳየርመንት የምንላቸው ሜንሊ 5 ናቸው። አንድ ድረግ ጀነሪክ ድረግ ለመሆን ከብራንድ ኒው ጋር as generic ተመሳሳይ ለመባል 5 ሜን ፖይንቶች አሉ። the same active ingredient ወይም API active pharmaceutical ingredient ናቸው መመሳሰል መቻል አለበት። the same route of administration administer የሚደረጉበት ሩታቸው ተመሳሳይ መሆን መቻል አለበት። ኦራል ከሆነ ኦራል፣ IV ከሆነ IV እንደዛ መሆን መቻል አለበት። ዶዜጅ ፎርማቸው የተሰሩበት ተመሳሳይ መሆን አለበት። ሶሊድ ከሆነ ሶሊድ፣ ብራንዱ ሊኩዊድ ከሆነ ጀነሪኩም ሊኩዊድ መሆን መቻል አለበት። ሌላው the same የሆነ strength ሊኖራቸው ይገባል and the same condition of use ሊኖራቸው ይገባል። እነዚህ አምስቱ ነጥቦች ከተማሉ generic product እንለዋለን ማለት ነው። so NDA is submitted to FDA Center for Drug Evaluation and Research መጀመሪያ ላይ እንዳልኳችሁ abbreviated new drug application ሰሚት የሚደረገው FDA ውስጥ ነው። FDA ውስጥ የተለያዩ ክፍሎች አሉ። ከነዚህ ክፍሎች there is Center of Drug Evaluation and Research አለ። እዛ ውስጥ ኦፊስ ኦፍ ጀነሪክ ድረግ አለ። ለዛ ነው ሰሚት የሚደረገው ማለት ነው። ይሄኛው ኦፊስ ኦፍ ጀነሪክ ድረግ it ensures the safety and efficacy of generic drugs. So once the abbreviated new drug application gets approved, the applicant may manufacture and market the generic product to provide a safe, effective and low cost alternative to new drug application. Yeah, obvious. The safety and efficacy of the new drug application product were established previously through animal, clinical and bioavailability studies ማለት ነው። so የኒው ድረግ አፕሊኬሽን አጠቃላይ ሴፍቲ እና ኤፊካሲ በአኒማል ስተዲ፣ በሰዎች ስተዲ፣ በባዮ አቬይላቢሊቲ ስተዲ ኢፌክቲቭነሱ እና ኳሊቲው ኢንሹር ስለተደረገ ለአብሪቬትድ ኒው ድረግ application ይሄንን ድጋሚ መስራት አይተበቀብንም ማለት ነው። that is the advantage of abbreviated new drug application. So what are the difference in the review process between the new drug application and abbreviated new drug application ስንል mainly requirementዎቹ ሙሉ በሙሉ እስከታዩት እንደምታዩት እስከ 8ኛው ፖይንት ድረስ ተመሳሳይ የሆነ requirement ነው ያላቸው። the same labeling, the same preclinical study, the same chemistry, the same manufacturing, the same control, microbiology inspection ናቸው። GMP complaints, testing procedure, testing wizard the same ነው almost ማለት ነው። ግን መረው የሚለያቸው animal study, clinical study እና bioavailability data ለNDA ብቻ ነው። NDA ግን abbreviated ሲሆን bioequivalence data is enough. So what is bioequivalence data? ቅድም እንዳልኳችሁ the same rate and the extent of observation ሲኖራቸው bioequivalent እንላቸዋለን። they have the same drug overlap ያደርጋል፣ ግራፋቸው overlap ያደርጋል ማለት ነው። so compare ስናደርጋቸው new drug application is applicable only for new drugs፣ ያኛው abbreviated ደግሞ for generic drug ነው applicability። ND new drug ሲሆን it takes longer time ከ12 እስከ 15 ዓመት፣ ያኛው 1 እና 2 ዓመት ውስጥ መሰራት የሚችል ነው። new drug application በጣም ኢነርጂም ይፈጃል of course money ብርም በጣም ይፈጃል። ያኛው abbreviated ግን comparatively ከዚህኛው በንጽጽር ከኒው ድረግ አፕሊኬሽን በንጽጽር ብዙም ብር አይፈጅም። ያ ማለት ግን ቀላል ነው ማለት አይደለም still. so cost of drug more cost of drug new drug application በጣም ኮምፕሌክስ የሆነ ፕሮሰስ ስለሆነ ኮስታቸውም የመድኃኒቱ ኮስትም በጣም ከፍተኛ ነው ብራንድ ስለሆነ። ጀነሪክ ሲሆን ደግሞ እዚህ ጋር NDA abbreviated ሲሆን cost of the drug will be less. non-clinical studies and clinical investigation are essential in new drug application whereas not essential in abbreviated one ማለት ነው። so this is all about the 3 types of drug application. መጀመሪያ ላይ investigational new drug application አየን። for investigational purpose የምንጠቀመው ለFDA submit የሚሆን ከዛ በኋላ new drug application ወደ ማርኬት ለመግባት ለFDA submit የሚደረገውን application form አየን። then lastly we have seen about the abbreviated new drug application which is submitted to FDA for marketing generic products ማለት ነው። so the second concept will be about market authorization. so ምንድነው እሱ ማርኬት አውቶራይዜሽን ስንል ማርኬት አውቶራይዜሽን
it is an official የሆነ document ነው issued for the purpose of marketing or free distribution of a product after evaluation of safety, efficacy and quality of the product. So ምንድነው አጠቃላይ ማርኬት ኦቶራይዜሽን የምንለው ኦፊሻል የሆነ ዶክመንት ነው። ግን ይሄ ኦፊሻል የሆነ ዶክመንት ምን ነው እሱ የሚያሳየን አንድ ድረግ ወይም አንድ ፋርማሲካል ፕሮዳክት ኖርማል ገበያ ውስጥ ፍሪሊ ዲስትሪቢዩት እንዲሆን ፍሪሊ እንዲገዛ እንዲሸጥ እንዲከፋፈል ኢንተርስቴት ዲስትሪቢዩሽን እንዲኖረው እንዳለው የሚያሳይ የማረጋገጫ ጽሁፍ ወይም የማረጋገጫ የፍቃድ ወረቀት ነው ማርኬት ኦቶራይዜሽን ማለት ነው። ሶ ግን ማርኬት ኦቶራይዜሽን ያን አውቶራይዜሽን ለማግኘት ራሱን የቻለ ፕሮሰስ አለው። እነዚህ ፕሮሰሶች ሜንሊ they evaluate the safety, efficacy and quality of the product ነው። የፕሮዳክቱን ሴፍቲ ኳሊቲ እና ኢፊካሲ ኢንቨስቲጌት ካደረገ ኢቫሉዌት ካደረገ በኋላ ነው አንድ ሀገር ለሆነ ድረግ ማርኬት ኦቶራይዜሽን የሚሰጠው ማለት ነው። ግን ይሄንን ሴፍቲ ኢፊካሲ እና ኳሊቲ ኦፍ ዘ ፕሮዳክት ኢንሹር ማድረግ ኢቫሉዌት ማድረግ ግን በጣም ከባድ ፕሮሰስ ነው። ሶ አፕሩቫል ፎር ሴፍቲ ኢፊካሲ ኤንድ ኳሊቲ ፎሎውስ አፍተር the rough evaluation of premise GMP compliance, product dossier and product testing. So ይሄኛው አፕሩቫል ፎር ሴፍቲ ኢፊካሲ ኤንድ ኳሊቲ follows after the rough evaluation. መጀመሪያ ግን ሴፍቲ ኢፊካሲ እና ኳሊቲውን ከማጣራታችን በፊት መጀመሪያ ምንድነው ኢቫሉዌት የምናደርገው ፕሮዳክቱ አንደኛ ፕሮዳክት ሲደረግ ማኑፋክቸሪንግ ፋሲሊቲው does it goes in compliance with that of GMP ከጉድ ማኑፋክቸሪንግ ፕራክቲስ ስታንዳርዶች እና ሪኳየርመንቶች አሉት። እነዛን ስታንዳርዶች እና ሪኳየርመንቶች ያሟላል የሚለው ጥያቄ ነው። ከዛ በኋላ ፕሮዳክት ዶዚየር አለ which contains information about the product አጠቃላይ ሌብሊንጉን ኮንቴንት ኦፍ the product ፕሮዳክሽን ፕሮሰሱን እያንዳንዱን ስለ ፕሮዳክቱ ያለው ኢንፎርሜሽን እሱ ኢቫሉዌት መደረግ መቻል አለበት። ሰርዱሊ ፕሮዳክት ቴስት መደረግ መቻል አለበት። ይሄ ፕሪ አፕሩቫል አፍተር ማርኬቲንግ ኤንድ ሎድ ቴስቲንግ ማለት ነው። አፕሩቭ ከመደረጉ በፊትም አፕሩቭ ከተደረገ በኋላ ማርኬት ውስጥ ዲስትሪቢዩት እየሆነ እንኳን ፕሮዳክቱ ቴስት መደረግ መቻል አለበት ማለት ነው። ሶ እነዚህ with GMP compliance with GMP good manufacturing practice ጋር አብሮ መሄድ ከሆነ ፕሮዳክት ዶዚየር ወይም ኮንቴንት ኦፍ ፕሮዳክት ኢንፎርሜሽን ፉልፊል የሚደረጉ ከሆነ ፕሮዳክት ቴስት አጠቃላይ ኳሊቲው ቴስት የሚደረግ ከሆነ አፕሩቭ ይደረጋል ማለት ነው። ዘን ይሄ ካለቀ በኋላ ወደ ሴፍቲ ኢፊካሲ እና ኳሊቲው ነው የምንሄደው ማለት ነው። So market authorization in the form of product dossier contains product information on components of the product, development, specification, test method, manufacturing and control procedures should be properly documented in the product dossier. So market authorization in the form of product dossier አሁን ቅድምስ ምን አለን እነዚህ ሶስቱን ነገሮች ይኖረው ይገባል ብለናል። በእነዚህ ሶስቱ ኢቫሉዌት መደረግ አለባቸው መጀመሪያ ማለት ነው። ሴፍቲ ኢፊካሲ እና ኳሊቲ ኢቫሉዌት ከመሆኑ በፊት እነዚህ ራፍ የሆነ ኢቫሉዌሽን ኦፍ ኮምፕላያንስ ዊዝ ዘ GMP ፕሮዳክት ዶዚየር as well as ፕሮዳክት ቴስቲንግ ኢቫሉዌት መደረግ አለበትና ፕሮዳክት ዶዚየር አጠቃላይ ስለ ፕሮዳክታችን ኢንፎርሜሽን የሚይዝልን ፓርት ነው። ፕሮዳክት ዶዚየር ምንለው ኮንቴንት ኦፍ አወር ፕሮዳክት the way our product is manufactured, chemicals, active pharmaceutical ingredients, excipients, ፎርሙላው እንዴት በምን ቀመር ፕሮዲዩስድ እንደሆነ እነዚህን ሁሉ የምናገኘው ፕሮዳክት ዶዚየር ውስጥ ነው። ሶ ፕሮዳክት ዶዚየር ውስጥ ያገኘነውን ስፔሲፊኬሽን ወይም ሌብል ምን ላይ ነው ሄደን ቼክ የምናደርገው ፕሮዳክት ቴስቲንግ ላይ ማለት ነው። ሶ ቴስት ስናደርገው as per the specification ነው መሄድ ያለበት ማለት ነው። ሶ ምን ይዛል አልኳችሁ ቅድም ይሄኛው ፕሮዳክት ዶዚየር it contains component of the product ውስጥ ያሉትን እያንዳንዱን ኮምፖኔንቶች ይዛል። ዴቨሎፕመንት of the product ዴቨሎፕመንት ፕሮሰሱን አጠቃላይ ይዛል። ስፔሲፊኬሽኖች አሉት ስታንዳርዶች ማለት ነው። እነዛን ስታንዳርዶች ይዛል። ለምሳሌ API 500 ሚሊ ግራም ፓራስታ 500 ሚሊ ግራም አሲታሚኖፌን እንዲኖረው ይገባል የሚል ከሆነ ስፔሲፊኬሽኑ 500 ሚሊ ግራም active pharmaceutical ingredient of acetaminophen የሚል ስፔሲፊኬሽኖች ሊኖሩት ይገባል። ሌላው ቴስት ሜተድ ነው። እነዚህን ስፔሲፊኬሽኖች ሚት ለማድረግ ቴስት የሚደረግበት ራሱን የቻለ ቴስት ሜተድ በዚሁ በፕሮዳክት ዶዚየር ውስጥ ነው የሚቀመጠው ማለት ነው። የመጨረሻው ማኑፋክቸሪንግ ኤንድ ኮንትሮል ፕሮሲጀርስ
they should be properly documented in product dossier አጠቃላይ ማኑፋክቸር ያደረግንበት ፕሮሰስ እና ኮንትሮል ፕሮሲጀሩን አጠቃላይ ኮንትሮል የምናደርግበት ወይም አጠቃላይ መቀመጥ አለበት ማለት ነው። all the risks and its control strategies must be clearly understood by the manufacturer and the regulatory authority so አጠቃላይ የስትራቴጂው ሪስክም ሆነ ኮንትሮል ስትራቴጂው ክሊርሊ በማኑፋክቸረሩ እና በሬጉላቶሪ አውቶሪቲው ግልጽ መሆን አለበት both for the manufacturer as well as for the regulatory authority የፕሮዳክታችን ሪስክ as well as ኮንትሮል የምናደርግበት ስትራቴጂ ክሊር መሆን መቻል አለበት። The manufacturer should have adequate premises in the compliance with current good manufacturing practice to manufacture the product so manufacturer he should at least he should have adequate የሆነ premises ሊኖረው ይገባል in compliance with current GMP good manufacturing practice chapter 3 ላይ ነው ያለው ከርሱ ጋር አሁን ፕሮዳክታችን ማኑፋክቸር በመናደርግበት ጊዜ ፋሲሊቲው አለና ፋሲሊቲው with GMP compliance አብሮ መሄድ የሚችል መሆን መቻል አለበት ስታንዳርዶች አሉና በእነዛ ስታንዳርዶች ልክ የተሰራ ፋሲሊቲ መሆን መቻል አለበት ልክ ያ ሲሆን ነው ማኑፋክቸሩ ፕሮዳክቱን ማኑፋክቸር የሚያደርገው ማለት ነው so when tested the product must comply with the agreed product specification so ቴስት ሲደረግ ኳሊቲያችንን ልክ ፕሮዳክቱን ፕሮዲዩስ ካደረግን በኋላ ቴስት ሲደረግ ፕሮዳክት ስፔሲፊኬሽኑን ሚት ማድረግ መቻል አለበት ይሄ አግሪድ ፕሮዳክት ስፔሲፊኬሽን ነው ፕሮዳክት ዶዚየር ላይ የተቀመጠውን ኢንፎርሜሽን ሚት ማድረግ መቻል አለበት ማለት ነው assessment based on product dossier submitted according to guideline for registration of medicine so a product dossier assessment to submit ሲደረግ ምንድነው እሱ ይሄኛው ሐሳቡ አሰስ እናደርግ ስለ ፕሮዳክቱ ኢንፎርሜሽን አሰስ እናደርግ ከየት based on what based on product dossier አይደለም ምክንያቱም ስለ ፕሮዳክታችን ኢንፎርሜሽን ያለው ፕሮዳክት ዶዚየር ውስጥ ስለሆነ ኮንቴንት ዴቨሎፕመንት ኮንትሮል ፕሮሲጀር ማኑፋክቸሪንግ ፕሮሲጀር እነዚህ ሁሉ ኢንፎርሜሽኖች አሉት ፕሮዳክት ዶዚየር ስለሆነ based on that product dossier ነው ስለ ፕሮዳክታችን አሰስ የምናደርገውና ያኛው አሰስ የተደረገው based on product dossier it is submitted according to the guideline for registration of medicine so medicine register እንዲሆን as per the guideline submit ይደረጋል ማለት ነው ግን እነዚህ ከላይ የጠቀስናቸው ብቻ አይደሉም አሁን ቴስት አለ GMP አለ as well as product dossier አለ እነዚህ ሶስቱ አሉ ብለናል እነዚህ ኢቫሉዌት መደረግ አለባቸው እነዚህ ኢቫሉዌት ከተደረጉ በኋላ የፕሮዳክቱ ሴፍቲ ኤፊካሲ እና ኳሊቲ ድጋሜ ኢቫሉዌት ይሆናል ከዛ በኋላ ማርኬት አውቶራይዜሽን ይሰጣል ለፕሮዳክቱ ማለት ነው ገበያ ውስጥ እንዲገባ ግን ኢን አዲሽናል GMP ኮምፕላያንስ አለ ላቦራቶሪ ቴስት ሪዛልቶች አሉ አፕሊኬሽን ፊ they are also required ማለት ነው ከላይ ከተቀስናቸው ውጪ so ልክ አሁን ማርኬት አውቶራይዝድ ሆነ ጀስት ፕሮሰሱን አይተናል ማርኬት አውቶራይዜሽን ፕሮሰስ ምንድነው እሱ ማርኬት አውቶራይዜሽን ለማግኘት የሆነ ፕሮዳክት ሴፍቲ ኤፊካሲ እና ኳሊቲው it has to be evaluated አይደለ ግን before evaluation of the safety efficacy as well as quality of the product first there will be rough evaluation of the product based on three things ይሄ GMP compliance good manufacturing practice በተለይ current good manufacturing practice ጋር አብሮ መሄድ ነው ወይ በሱ ስታንዳርድ የተሰራ ፋሲሊቲ አለው ወይ ሁለተኛ product dossier information about the product should be assessed based on guideline third test ሲደረግ it should meet the standards of the agreed specification ማለት ነው so ምንድናቸው እነዚህ categorization of market authorization ስንል ማርኬት አውቶራይዜሽን ሶ አውቶራይዝ ስናደርግ ለምን አይነት ድርጎች ነው አውቶራይዜሽን የምንሰጠው ስንል ሜንሊ አራት ካቴጎራይዜሽን ኦፍ ማርኬቲንግ አለ ማርኬቲንግ አውቶራይዜሽን አለ የመጀመሪያው ማርኬት አውቶራይዜሽን ፎር ኒው ፕሮዳክት ነው ሶ ይሄኛው ለአዲስ ፕሮዳክት ለአዲስ ስንል ኢን ተርምስ ኦፍ ስትሬንግዝ ሊሆን ይችላል አዲስነቱ ኢን ተርምስ ኦፍ ዶዜጅ ፎርም ሊሆን ይችላል ኢን ተርምስ ኦፍ ሩት ኦፍ አድሚኒስትሬሽን ሊሆን ይችላል ኢን ተርምስ ኦፍ ኢንዲኬሽን ሊሆን ይችላል ፊክስድ ዶዝ ኮምቢኔሽን ሊሆን ይችላል በእነዚህ ሁሉ ከነዚህ ሁሉ በአንዱ አዲስ ከሆነ እና ለዚህ ፕሮዳክት ለዚህ ኒው ፕሮዳክት ማርኬት አውቶራይዜሽን ስንሰጥ
we call it market authorization for new drug እንለዋለን እና often refer to as new drug application ምክንያቱም new drug application asking FDA for the approval of the products to enter market አይደለ ለዛ ነው new product market authorization for new product also known as NDA የምንለው ማለት ነው ሁለተኛው ማርኬት አውቶራይዜሽን ፎር ጀነሪክ ፕሮዳክት ነው ለጀነሪክ ፕሮዳክት የምንሰጠው ማርኬት አውቶራይዜሽን ነው ሁለተኛው ካቴጎሪ ይሄኛው the same product ግን መልቲ ሶርስ ሲሆን ፕሮዳክቱን ሌሎች ካምፓኒዎችም እንዲያመርቱት ማርኬት አውቶራይዜሽን መስጠት ማርኬት አውቶራይዜሽን ፎር ጀነሪክ ፕሮዳክት እንደዋለ ማለት ነው ሜንሊ ይሄኛው it is often referred as abbreviated new drug product ወይም abbreviated new drug application እንለዋለን ምክንያቱም abbreviated ለጀነሪክ ፕሮዳክቶችን ማርኬት ለማድረግ አይደል ለኤፍዲኤ የሚገባው ፐርሚሽን ለዛ ነው ሶ ማርኬት አውቶራይዜሽን ፎር ቫሪዬሽን ደግሞ ምንለው አለ ይሄኛው የነበረ ፕሮዳክት አለ እዛ የነበረው ፕሮዳክት ላይ አይዘር ከለሩ ሊሆን ይችላል ኤክሲፒየንቱ ሊሆን ይችላል ፎርሙሌሽኑ ሊሆን ይችላል ሸልፍ ላይፉ ሊሆን ይችላል የተለያዩ ማኑፋክቸሪንግ ፕሮሰሱ ሊሆን ይችላል የተቀየረ ነገር ካለ ለዛ ለተቀየረው ነገር ማርኬት አውቶራይዜሽን ማግኘት ነው ማርኬት አውቶራይዜሽን ፎር ቫሪዬሽን ምንለው ማለት ነው ምክንያቱም አንድ ካምፓኒ የሆነ መድኃኒት ያመረተ ሰደንሊ ተነስቶ አይ ኤክሲፔንቴን ልቀይር አንዴ ማርኬት አውቶራይዜሽን ስላገኘው ኤክሲፔንቴን ሲል አስተካክለውና ላሻሽለው ብሎ ኤክሲፔንቱን አሻሽሎ ዝም ብሎ መሸጥ አይችልም ለዛ ላሻሻለው ኤክሲፔንትም ማርኬት አውቶራይዜሽን ሊያገኝ ግዴታ ነው ማለት ነው ለምንድነው እሱ የሆነው ለክ ቻፕተር 1 ላይ እንዳየነው ለምሳሌ ሰልፋኒል ይሄ ኢታይሊን ፖይዝን ዳይታይሊን ፖይዝን አለ አይደለ ለከሱ ይሄ ሰልፋኒላማይድ ትራጀዲ ማለት ነው ለከሱ አሁን ኖርማል ኤፒአይው ተመሳሳይ ነው ግን ኤክሲፔንቱ ነው በጣም ቶክሲክ የሆነው ሶልቨንቱ ማለት ነው ልክ እንደዛው የሚጨመሩ ወይ የሚቀየሩ እንትኖች ቶክሲክ ወይም ሳይድ ኢፌክት ኖራቸው ስለሚችል they should also be evaluated and they should be given market authorization to ሌላው market authorization for reapplication ይሄኛው ደግሞ first market authorization expire ሲያደርግ የሚሰጥ application ነው procedure of market authorization so market authorize ለማድረግ ድረጉ ወደ ማርኬት እንዲገባ ፍቃድ ለመስጠት በሚደረገው ሂደት ውስጥ እያንዳንዱ ሀገራት የየራሳቸው አካሄድ አላቸው it depends on individuals regulatory affair but most of them they include at least እነዚህ ሶስቱን ነገሮች ይዛሉ ማለት ነው ፕሮሲጀራቸው ላይ የመጀመሪያ product quality control testing ነው then GMP compliance of manufacturing site ነው ሌላው ዶዚየር አሰስመንት ነው ማለት ነው ሌላው ዶዚየር አሰስመንት ነው at least እነዚህ ሶስቱ ነገሮች ሊይዝ ይገባል ማለት ነው ሌላው different procedure may exist such as የተለያዩ ፕሮሲጀሮች ኤግዚስት ያደርጉ ይችላሉ እነዚህ procedure for assessment of a new drug application so NDA procedure-ን አሰስ ለማድረግ የራሱን የቻለ ፕሮሲጀር አለው abbreviated new drug application አሰስ ለማድረግ እሱም ራሱን የቻለ ፕሮሲጀር አለው ሌላው fast track procedure የምንለው based on national interest አንዳንዴ ሊኖር ይችላል ማርኬት አውቶራይዜሽን የምንሰጥበት ፕሮሲጀር ነው ያየን ያለ ነው ለምሳሌ ቫክሲኖችና ምን ነገር አንዳንዴ በፋስት ትራክ ፕሮሲጀር አውቶራይዜሽን ይሰጣቸውና ለሀገሪቱ ቶሎ እንዲሰራጩ ይደረጋል ይሄኛው ካላቸው ለምሳሌ ኮሮና እንደዛ ነው አይደለ ሱሩ ፋስት ትራክ ፕሮሲጀር ነው አውቶራይዝድ የተደረገው በደንብ ኢቫሉዌት ሳይደረግ ማለት ነው ሪስክ ቤዝድ አሰስመንት እዚህ አራቱ ሪስክ ቤዝድ አሰስመንት ፋስት ትራክ procedure for assessment of abbreviated new drug application as well as the procedure for assessment of new drug application are the different forms of procedures in market authorization ማለት ነው ሌላው በዚህ ሁሉ ውስጥ drug regulation ውስጥ ምንድነው እሱ የኤፍዲኤ ሮል የደብሊውኤችኦ ሮል ስንል ደብሊውኤችኦ ሶ ምንድናቸው የደብሊውኤችኦ ሮል ስንል in drug regulation WHO is the directing and coordinating authority for the health within the United Nations system. So, United Nations system ውስጥ authority አለው WHO ምንድነው እሱ አውቶሪቲው አንደኛ ዳይሬክት ነው የሚያደርገው ሌላው ኮኦርዲኔት ነው የሚያደርገው እነዚህ ብቻ ሳይሆን ግን WHO is responsible for mainly 5 things እዚህ ጋር እንደምታዩት it provides leadership on global health matters leadership provide ያደርጋል ሁለተኛው it shapes the health research agenda WHO
ሼፕ ያደርጋል። ኢት ሴትስ ኖርምስ ኤንድ ስታንዳርድስ የተለያዩ ኖርሞች አዝ ዌል አስ ስታንዳርዶችን ሴት የሚያደርግልን ደብሊውኤችኦ ነው። አርቲኩሌቲንግ ኤቪደንስ ቤዝድ ፖሊሲ ኦፕሽኖችን አርቲኩሌት ያደርጋል። ኢት ፕሮቫይድስ ቴክኒካል ሰፖርት ቱ ካንትሪስ ኤንድ ሞኒተር ኤንድ አሰሲንግ ሄልዝ ትሬንድስ ሶ የተለያዩ ሄልዝ ትሬንዶችን አሰስ ያደርግልናል። አዝ ዌል አስ ቴክኒካል ሰፖርት ደግሞ ለተለያዩ ሀገራት ቴክኒካል ሰፖርት ይሰጣቸዋል ማለት ነው። ይሄኛው ለምንድን ነው? እሱ ሬጉላቶሪ ካፓሲቲያቸውን ለመጨመር ነው ያን የሚያደርገው ማለት ነው። ኢን ዲ 21st century health is a shared responsibility involving equitable access to essential care and collective defense against transnational health threats ይሄኛው አጠቃላይ አሁን ባለንበት ከ20ኛው ክፍለ ዘመን ጀምሮ አጠቃላይ ሄልዝ ኮቨር የሆነ ሼር የምናደርገው የሁላችንም ሪስፖንሲቢሊቲ ነው። ደብሊውኤችኦ ኮመን ስለሆነ እሱም ለሬጉላቶሪ ኦፍ ዘ ድረግ ሮል የራሱ ሮሎች አሉት እና ሜንሊ ፎር ፎሎች አሉት በአራት አቅጣጫዎች ደብሊውኤችኦ ሮል አለው ሜንሊ ማለት ነው። እነዚህ አራቱ አቅጣጫዎች ምንድናቸው? ፈርስት ኢሹዊንግ ኔሴሰሪ ኖርምስ ኤንድ ስታንዳርድስ ስሩ ኢትስ ኤክስፐርት ኮሚቴስ አሁን ደብሊውኤችኦ የተለያዩ ኤክስፐርቶች በውስጡ ስላሉ እነዚህ ኤክስፐርቶች የተለያዩ ኖርሞች እና ስታንዳርዶችን ሴት ያደርጋሉ ማለት ነው። ለምሳሌ such as WHO expert committee on specification for pharmaceutical preparation as well as a committee on biological standardization so for biological standardization as well as for specification of pharmaceutical preparations ኤክስፐርቶች አሉና እነዚህ ኤክስፐርቶች ኖርምና ስታንዳርድ ሴት እንዲያደርጉ ያደርጋቸዋል ማለት ነው። ሰከንድ ሁለተኛው ፎልድ it supports regulatory capacity building leading to implementation of drug regulation on national level and its harmonization on regional and global level ይሄኛው አጠቃላይ የሬጉላቶሪ አፌሮች አሉ የእያንዳንዱ ሀገራት ድረግ ሬጉላቶሪ አፌር አለና እነሱን ሬጉላቶሪ ካፓሲቲያቸውን አቅማቸውን ሰፖርት ያደርጋል ማለት ነው። ሶስተኛው ደግሞ ሰሌክትድ ለሆኑ ኢሴንሻል ፕሮዳክቶች ኳሊቲ ኤፊካሲ እና ሴፍቲያቸውን ኢንሹር ያደርግልናል ስሩ ፕሪ ኳሊፊኬሽን ለምሳሌ ለአንቲ ቫይራል አንቲሬትሮቫይራል ድረጎች ለምሳሌ ኤችአይቪ ድረግ ማለት ነው ለቫክሲኖች as well as drug for malaria የነዚህን ስሩ ፕሪ ኳሊፊኬሽን እንትናቸውን ሴፍቲ ኤፊካሲ እና ኳሊቲያቸውን ኢንሹር ያደርግልናል ሶስተኛው ስራ ማለት ነው። So pre-qualification although primarily meant for UN procurement and international donors it is a regulatory activity ነው መጀመሪያ ላይ primarily ለዩኤን ፕሮኪውርመንት እና ኢንተርናሽናል ዶነር ቢሆንም የምንጠቀመው ተርሙን currently it is regulatory activity ነው pre-qualification regulatory activity ሆኖ it mimics medicine registration market authorization in its all elements so ግን ከምን ጋር ይመሳሰላል ፕሪ ኳሊፊኬሽን ከድረግ ሬጂስትሬሽን ጋር ይመሳሰላል so አንድ ድረግ ኳሊፊኬሽን ፕሮሰሱን አልፎ በኤፍዲኤ አፕሩቫል ከተሰጠው ወደ ማርኬት ከገባ በኋላ ግን እንደ አዲስ ፕሪ ኳሊፊኬሽን እንትን ይሰጣቸዋል ሜንሊ ለተወሰኑ መድኃኒቶች which have a huge impact on the society ማለት ነው። አራተኛው WHO plays very important role in facilitating the exchange of regulatory information በሀገራት መካከል ኤክስቼንጅ እንዲኖር በጣም ሮል አለው ማለት ነው ሚና ይጫወታል። ከ1980 ጀምሮ በሚዘጋጁት በእያንዳንዱ ኢንተርናሽናል ኮንፈረንስ ኦፍ ድረግ ሬጉላቶሪ አውቶሪቲ እንትን እያንዳንዱ ሀገራት አንደኛ ኮላቦሬሽን እና ስትሪንግ ኮላቦሬሽን አብሮ የመስራት እንትናቸውን ለማጠንከር በሬዝ በማያደርጉት ሐሳብ ውስጥ ሬጉላቶሪ ኢንፎርሜሽን ኤክስቼንጅ እንዲሆን ሚና ይጫወታል ማለት ነው። So WHO cooperates very actively with national regulatory authorities of all of its member states የተለያዩ ሜምበር ስቴቶች አሉ WHO ውስጥ ያሉ እና ያንዳንዱን ሜምበሮቹን ከሜምበሮቹ ጋር ከነዚህ ከናሽናል ድረግ ሬጉላቶሪ አፌር ጋር ከያንዳንዱ ጋር አክቲቭሊ ኮሙኒኬት ያደርጋል so it tries to facilitate spreading best practice and experience so በዚህ ኮሙኒኬሽን ወይም ኢንተራክሽን ውስጥ ቤስት የሆነ ኤክስፒሪየንስ as well as ፕራክቲስ ካለ እሱን ተደራሽ ያደርጋል ለሌሎች ሀገራት ማለት ነው እንዲተገብሩት
through its observer role in International Conference of Harmonization ICH ውስጥ የWHO ሮል ኦብዘርቪንግ ነው ኦብዘርቨር ሮል ነው ያለውና as a member of ICH ማለት ነው so WHO ሁለቱን ይሄ ICH ሀገራትን ከነን ICH ሀገራት ጋር የሚያገናኝ ድልድይ ሆኖ ሚና ይጫወታል ማለት ነው this is all about market authorization as well as the role of WHO in regulating drug the last concept or the last topic on this chapter 2 is the import export and the wholesale control in Ethiopia ይሄ አጠቃላይ ምንም ሐሳብ የለውም ዳይሬክት ያነበብኩኝ ነው ማልፎ ምንድነው እሱ አጠቃላይ ለሁሉም ተመሳሳይ ነው ኦልሞስት ኢምፖርትም ኤክስፖርትም ሆልሴለርም ለመሆን የሆነ ሰው መጀመሪያ ሁለት ነገሮችን ማሟላት መቻል አለበት so የመጀመሪያው he has to pay the appropriate service fee ነው so appropriate የሆነውን ክፍያ ከከፈለ በኋላ ሁለተኛው completed የሆነ application and original የሆነ ዶክመንት ለሬጉላቶሪ ኢንፎርሜሽን ሲስተም በኦንላይን ይልካል ማለት ነው ግን ምን አይነት ናቸው እነዚህ completed የሆነ complete application as well as original document ምንድነው እሱ ስንል original document at least educational evidence of technical manager and store manager ሊኖረው ይገባል employment agreement working experience professional license passport size photo house rent ወይም ካርታ ሊኖረው ይገባል as well as TIN number ሊኖረው ይገባል ማለት ነው እነዚህን ኦሪጂናል ዶክመንቶች ነው የሚልከው ለሬጉላቶሪ አፌሩ ማለት ነው ለሬጉላቶሪ authority ይልካል በኦንላይን ነው የሚላከው ማለት ነው so if the application submitted fulfills the requirement the organization will be inspected on site by a team having at least 2 appropriate inspectors so submit የተደረገው application as per the standard meet የሚያደርግ ከሆነ ተቀባይነት የሚኖረው ከሆነ ናሽናል ሬጉላቶሪ አፌሩ ምን ይልካል ቲም ይልካል at least 2 ሰዎች ሄደው ኢንስፔክት እንዲያደርጉ ማለት ነው ኢምፖርተር ከሆነ ኢምፖርት የሚያደርግበት ዌርሃውስ አለው ወይ ኤክስፖርተርም እንደዛው ኤክስፖርት ለማድረግ ዌርሃውስ አለው ወይ ሪኳየርመንቶች አሉት ወይ የተባሉትን የሚጠበቅበትን ስታንዳርዶች ያሟላሉ የሚለውን ቼክ ያደርጋሉ ምንድናቸው እነዚህ ስታንዳርዶች ስንል በኋላ እናያቸዋለን እነዚህ ስታንዳርዶች the inspection report prepared by the inspector shall be archived in the electronic regulatory information system በኤሌክትሮኒክስ በኦንላይን ነው የሚያልፈው ኢንፎርሜሽኑ once requirements are met the authority shall issue certificate of competence within 5 working days እነዚህ ሪኳየርመንቶቹን ፉልፊል የሚያደርግ ከሆነ አንድ ኤክስፖርተር ኢምፖርተርም ሆነ ኤክስፖርተር እነዚህን ሪኳየርመንቶች ፊል የሚያደርግ ከሆነ within 5 working days ፍቃድ ማግኘት መቻል አለበት ማለት ነው any person shall renew his or her certificate of competence annually so a certificate without this certificate of competency ማንም ሰው የትኛውም ካምፓኒ የትኛውም ኦርጋናይዜሽን ኢምፖርትም ማድረግ አይችልም ኤክስፖርትም ማድረግ አይችልም ማከፋፈልም አይችልም መድኃኒት so certificate of competence ያስፈልጋል እና ይሄ በየአመቱ አኑዋሊ ነው የሚታደሰው ይሄ certificate of competence የምንለው ማለት ነው organization status and required facilities and equipment so አሁን እነዚህ የተላኩት ሁለቱ ሰዎች ምንድነው እሱ የሚያዩት ስንል ኦርጋናይዜሽን ውስጥ ሄደው ምን የትኛው ሪኳየርመንት ነው እሱ ቼክ የሚያደርጉት ስንል any organization for medicine and medical device they shall be self contained and shall have a store ሊኖራቸው ይገባል የትኛው ኦርጋናይዜሽን በኦርጋናይዜሽን ሌቭል ስቶር ሊኖረው ይገባል ዲስፓች የሆነ ኤሪያ ሊኖረው ይገባል technical manager office ሊኖረው ይገባል if the technical manager and ownership is same as appropriate administrative and secretary office hand washing and toilet with adequate water ሊኖረው ይገባል and independent የሆነ storage area ሊኖረው ይገባል for medicine and medical devices which are expired damaged or owned initiated recalled or retuned or for market recall products so የተለያዩ ኤክስፓየር እና ዳሜጅ የሆኑ ፕሮዳክቶች ካሉ እነሱንም ለብቻ የሚያጠራቅምበት ከስቶሩ ከዋናው ስቶር ጎን ለጎን ሌላ አዲሽናል ስቶር ሊኖረው ይገባል ማለት ነው አዝ ኦርጋናይዜሽን ማለት ነው so እያንዳንዱ ሩም ደግሞ the room construction for medicine and medical device trade organization room construction as organization ሊኖሩት የሚገቡትን ነገሮች ከላይ ተከሰን ሩሙ ደግሞ የመጀመሪያው ፍሎሩ it shall be washable መሆን መቻል አለበት ይሄ መሬቱ መታጠብ የሚችል መሆን መቻል አለበት እና it should be made of stone standard የሆነ ብሎክ
ስታንዳርድ ማቴሪያሎች መሆን መቻል አለባቸው። ፍሎር የሚሰሉት ሴሊንግ አስፈላጊ ከሆነ ቺፕ ቦርዶች መጠቀም ይቻላል። ኦር ሲሚላር ማቴሪያሎች ከሱ ጋር ከቺፕ ቦርድ ጋር የሚመሳሰሉ ማቴሪያሎች መጠቀም ይቻላል። አጌን the floor shall be constructed with cement or similar materials መሰረቱ በድንጋይ መሆን መቻል አለበት። የፍሎሩ ደግሞ መታጠብ ስላለበት within cement መሆን መቻል አለበት። and the room shall have adequate የሆነ lightning adequate የሆነ ብርሃን ሊኖረው ይገባል። necessary የሆነ temperature relative የሆነ humidity ሊኖረው ይገባል። and adequate air circulation መኖር መቻል አለበት። and it shall not have ዳይሬክት የሆነ ሳንላይት ኤክስፖዠር ግን ሊኖረው አይገባም። ብርሃን ይኖረዋል ማለት ማብራት ምናምን ነገር ነው እንጂ ዳይሬክት የሆነ ሳንላይት ሊኖረው አይገባም። ይሄኛው አንዳንድ ፕሮዳክቶችን ኮንታሚኔት አይደለም ሶሪ እንትናቸውን ኬሚካል ስትራክቸራቸውን አልተር ሊያደርግ ስለሚችል ማለት ነው። so if organization is engaged in import export and wholesale of narcotic and psychotropic substance it shall have lockable cabinet so narcotic ወይም psychotropic medicationዎችን import export ወይም distribute wholesale የሚያደርግ ከሆነ ኦርጋናይዜሽኑ እነዚህ መቆለፍ ስላለባቸው abused እንዳይደረጉ lockable cabinet ሊኖረው ይገባል። the store shall have lockable door and prevent from any pest and rodents in order to avoid contamination. Based on import quantity or product type, any medicines and medical device import, export and wholesale organization may have one or adjacent stores with a total area of no less than 40 meters. So based on the quantity and the amount of imported or exported materials or wholesale materials or pharmaceutical materials የተለያዩ ሳይዝ ሊኖረው ይችላል ስቶሩ ማለት ነው። ግን ከ40 ሜትር ስኩዌር ግን መብለጥ የለበትም። so the technical manager office shall have adequate የሆነ ኦፊስ furniture as well as lockable cabinet ሊኖረው ይገባል። educational preparedness of the professional አሁን ቴክኒካል ማኔጀር አለ ብለናል አይደለ? የመጀመሪያው ሪኳየርመንት እነዚህ ቴክኒካል ማኔጀሮችም ሆኑ የተለያዩ ኤዱኬሽናል ፕሪፔርነስ ሊኖራቸው ይገባል። so to engage in medicine and medical device trade ቴክኒካል ማኔጀሩ it should be pharmacist ነው መሆን መቻል ያለበት። ቴክኒካል ማኔጀሩ ማኔጅ የሚያደርገው ኤክስኪዩቲቭ ዳይሬክተሩ ማለት ነው። and registered by appropriate bodies and he or she shall have 3 and above years of work experience in related work so ከተያያዙ ስራዎች ጋር አትሊስት ለ3 አመት ኤክስፒሪየንስ ሊኖረው ይገባል ማለት ነው። to engage in medical device trade technical manager shall have one of below listed educational preparedness so 3 and above years የላኛው for medical for medicine and medical device ለሁለቱም ፋርማሲስት ይሰራል as ምን ሆኖ as ቴክኒካል ማኔጀር ሆኖ መስራት ይችላል። ለሜዲሲንም ለሜዲካል ዲቫይስም ማለት ነው። ለሜዲካል ዲቫይስ ግን ሌሎችም as ቴክኒካል ማኔጀር መሆን ይችላሉ። ላይክ ፋርማሲስት መሆን ይችላል። ባዮሜዲካል ኢንጂነርም ቴክኒካል ማኔጀር መሆን ይችላል። ሜንቴናንስ ኢንጂነር ሜዲካል ኢኩዊፕመንት ሜንቴናንስ ኢንጂነርም ቴክኒካል ማኔጀር መሆን ይችላል። ግን they should have experience at least 3 years of experience ሊኖራቸው ይገባል። ሜዲካል ላቦራቶሪ ቴክኖሎጂስት ዴንታል ሳይንሶች ኦፕታልሞሎጂስቶች ራዲዮግራፊክ ቴክኖሎጂስቶች and related health professional medical device import export wholesale ሊያደርጉ ይችላሉ ማለት ነው። an organization to engage in medicine and medical device trade shall have warehouse manager እያንዳንዱ ዌርሃውስ ሊኖራቸው ይገባል። ዌርሃውስ ማኔጀር ዌርሃውሱን ይሄ ስቶክ ፓይልስ ኦፍ አይተሞች ስቶር የሚሆኑበትን ቦታ ማኔጅ ማድረግ የሚችል ዌርሃውስ ማኔጀር ሊኖራቸው ይገባል። ይሄ ዌርሃውስ ማኔጀር በዲፕሎማ ከሆነ 2 years of at least experience ሊኖረው ይገባል። የ2 አመት ካልሆነ ግን ፋርማሲ with 0 year experience መስራት ይችላል ማለት ነው as warehouse manager. Importation of medicine or medical device any person shall not import medicine or medical device into the country without getting import permit from the authority so ከአውቶሪቲው ፍቃድ ሳያገኝ ማንም ሰው ሜዲሲንም ሆነ ሜዲካል ዲቫይስ ኢምፖርት ማድረግ አይችልም ማለት ነው። any medicine or medical device imported into the country አንደኛ ያለ ፍቃድ ያለ ላይሰንስ ኢምፖርት ማድረግ አይችልም። ሁለተኛ ያላሉ ኢምፖርት የሚደረጉት ነገሮች ሬጂስተር መደረግ አለባቸው በናሽናል ሬጉላቶሪ አውቶሪቲው the authority may permit import of unregistered medicine አንዳንዴ ግን ሬጉላቶሪው ሬጂስተር ያልሆኑ
ፕሮዳክቶች ወደ ውስጥ እንዲገቡ ወደ ሀገር ውስጥ እንዲገቡ ሊፈቅድ ይችላል። ይሄ ራሱን የቻሉ ሪኳየርመንቶች አሉ፣ በኋላ እናያለን። ኤኒ ፐርሰን ኢምፖርቲንግ ናርኮቲክ ሜዲሲን ኦር ሳይኮትሮፒክ ሜዲሲን ከሆነ ግን ስፔሻሊ የሆነ ኢምፖርት ፐርሚት ፍሮም ዲ አውቶሪቲ ያስፈልጋል ማለት ነው። እነዚህ ናርኮቲክ እና ሳይኮትሮፒክ ሰብስታንሶች ትንሽ አስቸጋሪ ስለሆኑ ማለት ነው። ፉድ ኢምፖርት ኤንድ ኤክስፖርት ማንም ሰው ፐርሚሽን የተሰጠው ሰው ፉድ ኢምፖርት ኤክስፖርት ማድረግ ይችላል። ግን ፉዱ ችግር ካለበት ናሽናል ሬጉላቶሪ አውቶሪቲው ማስቆም ወይም ወደ ተላከበት ሀገር መመለስ ይችላል ማለት ነው። ዛት ሶሉሽን when requested by exporter issue certificate of laboratory analysis ምናምን certificate authorization to sell laboratory analysis እና certificate ሊኖር ይገባል። የትኛውም ኦርጋናይዜሽን importation of medicine, so any medicine may import medicine upon obtaining pre-import permits and a permit of entry from the authority at port of entry ማለት ነው። so import ማድረግ ይችላል። so pre-import permit ፍቃድ ከተሰጠው ማለት ነው። the authority shall cause disposal or the return to the country of origin of imported medicine as may be appropriate when its safety, quality and efficacy are not up to the standard. so የፕሮዳክታችን quality, safety and efficacy as per the standard meet የማያደርግ ከሆነ ስታንዳርዱን ወደ መጣበት መመለስ ይችላል ማለት ነው። ሮ ማቴሪያል and packaging of medicine እነዚህም without permission የትኛውም ሮ ማቴሪያል as well as packaging ማቴሪያል ወደ ሀገር ውስጥ አይገባም። so the authority shall issue detailed directive regarding raw material packaging of medicine ስለ ሮ ማቴሪያሎቹ as well as packaging ማቴሪያሎቹ ዲቴይልድ የሆነ ኤክስፕላኔሽን መስጠት መቻል አለበት። ሜዲሲን ሬጅስትሬሽን so የትኛው ሜዲሲን it shall be produced locally or imported and put in use unless it is duly registered by the executive organ after being tested for its safety, efficacy and quality. so በፕሮክላሜሽን 2009 የወጣው ፕሮክላሜሽን በኤፍኤምአካ ያወጣው ነው። 2009 ላይ ቻፕተር 1 ላይ በደንብ ሂስትሪውን አይተናል። ኤፍኤምአካ 2009 ላይ በወጣው ፕሮክላሜሽን መሰረት የትኛው ሜዲሲን ሬጂስተር ሳይሆን ወደ ገበያ መግባት አይችልም። so ኢምፖርት ለመደረግ ሬጂስተር መደረግ መቻል አለበት የትኛው መድኃኒት ማለት ነው። so ሬጂስተር ሲደረግ ማርኬት አውቶራይዜሽን ሲሰጠው ሴፍቲ፣ ኤፊካሲ እና ኳሊቲው ቴስት ተደርጎ ነው ማለት ነው። so the authority አንዳንዴ ግን it may consider permit for unregistered products መች ነው እሱ አንዳንዴ የናሽናል ሬጉላቶሪ አፌሩ ድረግ ሬጂስተር ያልሆኑ ድረጎች ወደ ሀገር ውስጥ እንዲገቡ ይፈቅዳል። ይሄኛው in case of special conditions like for clinical trial ከሆነ for personal use ከሆነ for laboratory quality tests ከሆነ for registration purpose national or man-made disaster ካለ ወይም emergency aid ከሆነ diplomatic mission ከሆነ as well as if for medicine used for the treatment of disease no given adequate attention ካልተሰጠው በእነዚህ ስፔሻል ኬዞች without registration imports permit ሊደረግ ይችላል ማለት ነው። so this is all about drug registration chapter 2 ይሄ ነው ይመስላል። በሚቀጥለው ስለ good manufacturing practice chapter 3 የምናይ ይሆናል። thanks for listening, don't forget to subscribe.